ለሁሉም ሙስሊም ማህበረሰብ አዲሱ አመት መልካም ይምንሰራበት ተውበት የምናደርግበት አመት እንዲሆን እንመኛለን። በፕሮግራማችን የተማራችሁ ቆም ነገር ያገኛችሁ እንዳላችሁ እርግጠኞች ነን። በመቀጠል የምናመራው ወደ እጅ ከመን ነው ወደ እጅ ከመን ፕሮግራማችን ነው። ባለፈው እንግዲህ የኡመያ ዳይናስቲን አይተናል። ዛሬ ደግሞ የአባሲያ ዳይናስቲ እናያለን። ምስኩስ እናይቀጥላል። አባቹ ቆዩ። ናም በባለፈው የኡመያ ዳይናስቲን ነበር ያየነው። ዛሬ ደግሞ የአባሲያ እናያለን ማለት ነው። ኢንሻአላህ ቢስሚላህ። በዛሬው እጅ ከምን ዝግጅታችን የተዘጋጀነው ስለ አባሲያ ስርወ መንግስት ነው። የአባሲያ ስርወ መንግስት የጀመረበትን ከዛ ከመጀመሪያችን በፊት የኡመያ ዳይናስቲ ማለት ነው የመጨረሻ መሪ የሆኑት መርዋን ሁለተኛ ከሳቸው ጊዜ ጀምሮ ነበር ዳይናስቲው የአባሲያ ዳይናስቲ መነሳት የጀመረው ማለት ነውና ስልጣን ከያዙ በኋላ በየሀገራቱ በየሙስሊም ሀገራቶች ማለት ነው ተቃውሞ መነሳት ጀመረ። በመርዋን ላይ ተቃውሞ መነሳት ጀመረና በዛ መሃል ተቃውሞ ከተነሳባቸው ቦታዎች መካከል በአፍሪካ በኩል እንዲሁም ደግሞ በኢራቅ በኩልም መርዋን ላይ ተነስተውባቸው ነበርና መርዋንም ሰራዊቶቹን ልኮ እነዛ በኢራቅ በኩል እንዲሁም ደግሞ በአፍሪካው በኩል በሞሮኮ በኩል ማለት ነው የተነሱበትን ሰዎች ሙስሊሙን ህብረተሰብ ማለት ነው በሰራዊት ልኮ ሊያስገድላቸው ይችላል ማለት ነው። በዚህም ከሌላም በኩል ያሉ ሰዎች ሊነሱባቸው ይችላል ነበር። እንዴት በሚል አመራራቸው አሪፍ ጥሩ አመራራን ነበርም እየመሩ ያሉት አመራርና ይሄ አመራር ለኛም ለሙስሊሞችም ሀገራት የሚጠቅም የሚበጅ አይደለምና ወረድልን በሚል ማለት ነው። ይመስለኛ አነሳሱ በመጀመሪያ የኡመያ ዳይናስቲ አነሳሱ መሰረቱ ጥሩ ስላል ነበር። ኋላ ላይ ተጽዕኖ ይኖረዋል። ናም በአልይም ጊዜ የእርስ በርስ ጦርነትም ስለነበር እንዲሁም ደግሞ ሁለተኛው የኡመያ ኸሊፋ ሁሰይንን እንደገደለም ባለፈው ማይተን ነበርና ከዛም እነዚህ ሁሉ ነገራቶች እየተከሰቱ ባለ ጊዜ የኡመያ ዳይናስቲ ነጭ ባንዲራው ምልክት ተንደነበር። ነጭ አርማ ምልክት ነበር ባንዲራ ነበር የነበራቸውና በኤሲያው በኩል ማለት ነው በኤሲያው በኩል በኮራሳን በኤሲያው በኩል በኮራሳን በተሰኘ ሀገር ማለት ነው አባሲያዎች ሊነሱ ይችላል። አባሲያዎች የነብያችን አለይሂ ሰላቱ ወሰለም የአጎት ቤተሰቦች ናቸው። አብዱላህ ኢብኑ አባስ ማለት ነው የነሱ ቤተሰቦች ዙሪያዎች ናቸውና ከአረቡ ከ ነብያችን አለይሂ ሰላቱ ወሰለም ዘሮች መውጣት የለበትም ኸሊፋነቱ በሚል አባሲያዎች በመርቭ በኮራሳን በኩል ማለት ነው ተነሱ። አብዮታቸውን በኡመያህ ላይ አስነሱ ማለት ነው። በዚህ ጊዜም ብዙ ሰዎች ሊቀላቀሏቸው ይችላል ነበር። የኡመያህ ዳይናስቲ አመራር ያልጣማቸው ሰዎች አባሲያዎችን አው እናንተ የረሱላችን አለይሂ ሰላቱ ወሰለም የቤተሰቦች ያጎት ቤተሰቦች ስለሆናችሁ እናንተ ልትመሩን ትችላላችሁ በሚል ወደ እነሱ እየገቡ ነበርና አቡ ሙስሊም የሚባሉ ሰውም በዛ ጊዜ በአረቡ ዓለም ላይ ያሉ ሰው ነበሩና እነሱም ይሄን ጥሪ በሚሰሙበት ጊዜ ለዚህ አብዮት ይሄን አብዮት መቀላቀል አለብኝ ብለው ረጅም ጉዞ አድርገው ከአረቡ ወደ ኤሲያ ማለት ነው አካባቢ ኮራሳ በሚሰኝ ሀገር ላይ ሊሄዱ ይችላል ማለት ነው። እዛም ከሄዱ በኋላ 10000 የሚያክል ጦር ይዘው በኮራሳ በኩል ያለውን ትልቁን የኡመያ መቀመጫ ማለት ነው መንግስት ለማውደም ሄደው ነበር። ወደ መርቭ የምትባል ቦታ ላይ ማለት ነው እዛ ሄደው ነበርና በዛህ ጊዜ ትልቁ ግያ ተደርጎ ነበር። በዛ ጊዜ ሲጠቀስ ምን ይጠቀሳል? በኡመያህ በኩል የነበሩ ሰራዊቶች ብዙ እንደሆኑ እንዲሁም ደግሞ በመርቭ በኩል ያሉት አሁን የተከስናቸው 10000 የሚያክል ሰራዊቶች ነበሩ። የመርዋን ትልቁን ሰራዊት ማለት ነው በመርቭ ያለውን ትልቁን ሰራዊት ሲያክ አካባቢ ያለውን ትልቁን ሰራዊት ሊያሸንፉት ይችላል ማለት ነው። በዛው ጊዜ የነበረው በኡመያህ በኩል የነበረው ኮማንደር ማለት ነው ይሄን በሚያይበት ጊዜ
ማምለጥን ፈልጎ አመለጣቸው ማለት ነው ከነሱ ከወታደሮቹ አመለጣቸው ማለት ነው በዛ ጊዜ አቡ ሙስሊም ያን ጦርነት ሲመሩት የነበሩት ናቸው እነዛን ሰራዊት 10000 ያክል ሰራዊቱን ይዘው ሲመሩ የነበሩ ሰራዊት ሰው ናቸውና በዛ ጊዜ ምን ያደርጋሉ ከጀግና የሆነ ጦረኛቸውን خطاب ابن شبيب يتسنى تلكون جغناون ወታደራቸው ማለት ነው እንዲከተለው ያን ኮማንደር እንዲከተለው ያደርጋሉ በዛም እየተከተለው ባለውም ሁኔታ ላይ እስከ ሐምዳን متسኝ ሀገር ላይ ሐምዳን متسኝ ሀገር ሊደርስ ሲል ኮማንደሩ ማለት ነው አግንተውት ይገሉታል ማለት ነው በዛ መሃል ብዙ ሀገራቶችን ተነስተውባቸው አብዛኛው እንዳለ ያሉ ሀገራቶች የኡመያ ዳይነስቲ ተቀባይ ስለሆኑ እንዲሁም ደግሞ የነሱ ሰዎች ስለሆኑ በመሃል ሲያቋርጧቸው ነበር መንገዳቸውን ማለት ነው ኸጣብን ሲያቋርጧቸው ነበር መንገዳቸውን ነገር ግን እነሱ አልሽነፍም ብለው ሁሉንም ያቋርጧቸው መንገድ ያቋርጧቸውንም ጨምሮ ያን ኮማንደርም ሐምዳን ሳይደርሱ ሊገሏቸው ይችላል ማለት ነው በዚህም ሐምዳን ላይ አላቋረጡም ይሄን መንገድ ይሄን ሐምዳን ላይ እነሱን ከገደሉ በኋላ ሙሉ መንገዱን አጸዱት ማለት ነው በመሃል ኢስፊሃን متسኝ ሀገርንም ሊቆጣጠሩ ይችላል ነበርና አቡ ሙስሊምም ኮራሳን ሆነው ሰዎችን ሲያሰባስቡ እንዲሁም ደግሞ እዛ ያለውን የኡመያ የነበረው መንግስት ሲያደራጁ ወደ አባሲያ ያደራጁ ቆይተው ወደ ኩፋ ተመልሰው ወደ ኩፋ ሄደው ነበር ኩፋም ከሄዱ ኩፋም ሲደርሱ ኸጣብም አብረው ደርሰው ነበርና ኩፋም ከሄዱ በኋላ ትልቅ ጦርነት አድርገው ኩፋን መቆጣጠር ችለው ነበር ማለት ነው በይሄ እነዚህ ሁላ ነገራቶች የሆኑት በ747ኛው አመተ ሂጅራ እስከ 750 አመተ ሂጅራ ድረስ ማለት ነው ኡመያ ዳይነስቲ ባለፈው እንደተቀሰነው እስከ 750 ድረስ ነው የመረው ብለናልና 750 ላይ አቡ ሙስሊም ኩፋ ተቆጣጥረው ነበርና ከኩፋ ሰራዊቶቻቸውን ይዘው ወደ መርዋን ያመራሉ ማለት ነው መርዋን ወደሚገኝበት ያመራሉ ማለት ነው ስልጣኑን ለመቀማት ማለት ነው ተከከለኛ የሙስሊሙን ስልጣን ለማቋቋም ብለው ወደ ሞሱል ነው የሚሄዱት ሞሱል متسኝ ከተማ ላይ ሰራዊቶቻቸውን ይዘው አቡ ሙስሊም ይሄዳሉ እንዲሁም መርዋን ሁለተኛም ይሄንን ነገር በሚሰማበት ጊዜ ለስልጣን ይሄ ነገር ያሰጋኛል በማለት እሱም ሰራዊቶቹን ይዞ ወደ ሞሱል متسኝ ቦታ ላይ ሄደው ነበር የተገናኙበት ቦታ ወይም ደግሞ ውጊያው የተደረገበት ቦታ ዛብ ወንዝ ይባላል እዛ የተደረገበት ቦታ ማለት ነው በዛ ጊዜ እርግጠኛ ሰራዊቶቻቸው በአባሲ ወይም ደግሞ በአቡ ሙስሊም በኩል እንዲሁም ደግሞ በመርዋን በኩል ማለት ነው የነበሩ ሰራዊቶቻቸው እርግጠኛ ባይታወቅም ነገር ግን በመርዋን በኩል 120000 ያክል ሰራዊቶች ነበሩ ይላሉ በአቡ ሙስሊም በኩል ደግሞ 40000 ያክል ነበሩ ይባላል ማለት ነው በዚህም ጊዜ ነገር ግን አቡ ሙስሊም በውትድርና እንዲሁም ደግሞ ሰራዊቶችን በመብራት ብልህ የሆኑ ስለሆኑ ሰራዊቶችም በአቡ ሙስሊም በኩል ያሉ ሰራዊቶችም አብዮት ነውና የተነሱት በውስጣቸው ወኔና ጀግንነት ነበርና በዚህ ሁኔታ ላይ ሊያሸሽዋቸው ለማሸነፍ ማለት ነው ሊያሸሽዋቸው አስፈራርተው በውጊያ ላይ ብዙ ገለዋል እንዲሁም ደግሞ አስፈራርተው እንዲሸሽዋቸው ማድረግም ችለው ነበር ቁጥራቸው ምንም አነስተኛ ቢሆንም ማለት ነው በዚህ ጊዜ መርዋንም ይህን ነገር በሚያይበት ጊዜ ሽንፈቱ እየመጣ ስለሆነ ከመገደል በሚል ወደ ግብጽ አመርተው ነበር ነገር ግን ግብጽ ላይ ከዚህ በፊትም ተነስተውበት ነበር በሱ ላይና በየሱን አመራር አንቀበልም ያሉ ብዙ ስለነበሩ በዚህም ልክ ግብጽ እንደደረሰ እዛው ላይ ሊገደል ይችላል ማለት ነው በዚህም አቡ ሙስሊምና ወታደሮቹ ወደ ደማስቆ አመርተው ነበር ደማስቆ ማለት ኡመያዎች ትልቁ መከመጫቸውን የመንግስት መከመጫቸውን አርገውት የነበረው ቦታ ነው ማለት ነው ደማስቆን በመሄድ ሙሉ የኡመያ ሲያስተዳድረው የነበረው እንዲሁም ደግሞ ንብረቶችንም በዛው ይዘው እነሱ ኸሊፋ መሰረቱ ማለት ነው ኸሊፋ የመሰረቱት የመጀመሪያው ኸሊፋ 750ኛው በአውሮፓያን አቆጣጠር ማለት ነው የመጀመሪያው ኸሊፋ እሱ ሊሆን ይችላል ማለት ነው ነገራቶችን ያስተካከሉ አቡል አባስ እስከ 754ኛው ድረስ መቆየት ይችላል ነበር በህይወት ከዛም በኋላ ህይወታቸው አልፏል በዛም ከዛም በኋላ ህይወታቸው ካለፈ በኋላ ወንድማቸው ነበር መሪነቱን የተቀበለው አቡ ጃፈር አብዱላህ አልመንሱር
سلطان انت قطعت رماتنا منهم بقى الصفحة جزي عباسيو يهن النهال يقنانا بايهون منكوان أبو جعفر كامتو بوهلا بزولو توش تكستونا برماتنا كزام بوهلا المنصور يتسنيو خليفة هيمت علوماتنا المنصورم بطام با በአመራር ላይ ብዙ ችሎታ የነበራቸው ሰው ነበሩና አባሲያ የተሰኘን ስርወ መንግስት ከፍተኛ ገናና እንዲሆን አድርገውት ነበር ማለት ነው። በነሱ በተመረጡበት ጊዜ ኸሊፋ በሆኑበት ጊዜ በጊዜያቸው ብልህም ስለነበሩ እንዲሁም ደግሞ በአመራር ሁኔታ ላይ መሪ ጀግና የነበሩ ስለሆኑ እስላሙን ዓለም ገጽታውን አስቀየረው ማለት ከፍተኛ ድሮ በሚታወቅበት ሳይሆን ወደ ከፍተኛ አይነት ሁኔታ ላይ ቀየሩት ማለት ነው። አልመንሱር ማለት ነው ከዚህም በኋላ ብዙ ነገራቶችን አድርገዋል ብለናል። መጀመሪያም ያደረጉት ነገር ምንድነው? ዳማስቆ የነበረውን የኸሊፋውን መቀመጫ ማለት ነው ወደ ኢራቅ አምጥተው ባግዳድ ላይ አድርገውታል ማለት ነው። ዋና መቀመጫቸውን እዛው ላይ አድርገውታል። 22 አመታትን ያክል ቆይተው ነበርና አባሲያም በፍትህ ካስተዳደሩ በኋላ በ775ኛው እንደ ዩሮፒያን አቆጣጠር ማለት ነው ወደማይቀረው ሞት ተሻገሩ። ከዛም በኋላ እንዲሁ ያለ የእስላሙ ዓለም የእስላሙ ወርቃማ ጊዜ የሚባለው በእስላሙ ዓለም ወርቃማ ጊዜ የሚባለው ጊዜ መጣ ማለት ነው። ያ ጊዜ የማን ጊዜ ነበር? ሐሩን አልራሺድ የሚባለው ኸሊፋ የተሾሙበት ጊዜ ነበርና ሐሩን አልራሺድ ኸሊፋ ከመሆናቸው በፊት ኸሊፋ ከሆነው ሰው ጋር ብዙ ስራዎችን ሲሰሩ ነበር አብረው። እንዲሁም ከዛ መሃል ላይ ምን አለ ኮንስታንቲኖፕል ወይም ደግሞ ቢዛንታይን ሄደው ነበር ከምነው ሐሩን ከመሾማቸው በፊት ማለት ነው። በትንሽ እድሜያቸው ከሰራዊት ጋር ሰራዊት መሪ ሆነው ሄደው ነበር። ነገር ግን ያው አላህ አላለውምና አላሸነፉም። ሊከፍቱ ኦኬ ኮንስታንቲኖፕል ለመክፈት ሞክረው ነበር አልተሳካ። ከዚህ በፊት ዑመርም እንዳደረጉት ማለት ነው። ከዛም በኋላ ሐሩን አልራሺድ ስልጣኑን ይረከባሉ ማለት ነው በ786ኛው እንደ ዩሮፒያውን አቆጣጠር ማለት ነው። ከዛ በፊት ሐሩን አልራሺድ ማለት ነው ወደ ስልጣን ከመጡ በኋላ ብዙ ለውጦችን አስገኝተው ነበር። በእስላሙ ዓለም ላይ ብዙ ለውጦችን ማስገኘት ይችሉ ነበር። ለምሳሌ ያክል በባህላዊ ረገድ ብዙ ለውጦችን ማስገኘት ይችሉ ነበር። እንዲሁም ስዕሎች እና ቅርጻ ቅርጾች የመሰሰሉ ለብዙ ህመም ፈዋሽ የሚሆኑ መድኃኒቶችንም እንደዛው እንዲሁም ደግሞ መጽሐፍት ቤትንም ለመጀመሪያ ጊዜ መክፈት ይችላል ነበር። ትልቅ መጽሐፍትን ቤት መክፈት ይችላል ነበር። ያ መጽሐፍት ቤት ምን ተብሎ ነበር የሚጠራው? ቤተል ህክማ ተብሎ ይጠራ ነበር። ባግዳድ ነው ይሁሉም ይሆነው ባግዳድ ላይ ነው። ቤተል ህክማ የተሰኘ መጽሐፍት ቤት አዘጋጅተው ነበር በዛ ጊዜ ማለት ነው። በዛ ጊዜ ብዙ ሰዎች የሐሩን አልራሺድ አመራር የሁሉንም ሐሳብ መቀበል እንዲሁም ደግሞ ትክክለኛ የሚባለውን ሐሳብ ማራመድ ስለሆነ የነሱ አመራራቸው በነሱ ጊዜ ከአረቡም ዓለም እንዲሁም ደግሞ ከአረብ ውጪ ያሉ ሰዎች ወደ እነሱ ሊመጡ ይችላሉ ነበር። ምን የሆኑ ሰዎች አይምሯቸው ብልህ አይምሯቸው ፈጣን የሆነ ወይም ብልህ የሆኑ ሰዎች ማለት ነው ወደ እነሱ ሊቀርቡ ይችላሉ ነበርና በዛ መሃል ላይ ብዙ በሳይንሱም ዓለም እስካሁን ድረስ ልንጠቀምበት የምንችለው እየተጠቀምንበትም ያሉ ነገራቶች ተከስተዋል። ከነዛም መካከል ሲንተክስ ሰዎችንም ማለት ነው ሲንተክስ በሳይኮሎጂ እንዲሁም ደግሞ በፈላስፋነት እንዲሁም በከዋክብት ተመራማሪነት የሚታወቁት ማለት ነው አልኪንዲ የተባሉ አረብ ሊሂቅ ናቸው። እነዚህ በዛ ጊዜ የነበሩ ናቸው። እንዲሁም ደግሞ በሂሳቡ ዓለም የሂሳቡ የአልጎሪዝም እንዲሁም ደግሞ የአልጀብራ አባት ተብለው የሚጠሩት ማለት ነው አልኸዋሪዝሚ ወይም ደግሞ በላቲንኛ አልጎሪስመስ ተብለው የሚጠሩት ማለት ነው። እነሱም በዛ ጊዜ የነበሩ ናቸው። እንዳሁኑ አጠራር የምንጠራው አልጎሪዝም የምንላቸው ማለት ነው። ስማቸው አልጎሪዝምስ ወይም ደግሞ አልኸዋሪዝሚ የሚባል ስም ነበራቸው ማለት ነው። እነዚህ ሁሉ ሳይንቲስቶች በዛ ጊዜ የነበሩ ናቸው ማለት ነው። ሙስሊሞችም ነበሩ ማለት ነው። ነዓም ሙስሊሞች የነበሩ ናቸው ከዚሁም ጋር ተያይዞ
بأير مبرر بأير لي مهد مبالو نجر بعباس ياهش جزين يبرو يهم قدي ما تنو أهون نيا من ناقو ولا تند ما ماشوش نسونو يا من تثنى من ناقو نجر جن بزا جزي عند مسلم نبرونا يهن نجر أدرجو نجر جن مكرو تساكتو لا شو تتوت يسكم ما تثنى نجر خلا نجر نولو نعم بإسلام علم عند سو الله ميجزاكونا بس نسرعته ولينا درجة درسكونا يفلقونا قريهن اللي تعلنا النسوم يا درجة درسكونا هي مبرر للنسوم من النجار جدنا كذا أنصار هارونم كادر رجعتشوه نجاراتوش مكاكل نزول لك عند سبع سبع إنك علن عندهم دمو ليلا من أدرجون بر بنقدو عالم لين أوروبا نا إسيان لما جنايت شلون نبر أوروبا نا إسيان لما جنايت منجد سرتون نبر لنقد ميهون منجد متشي هنا نقد بمتلالف بمي ملالس بتكزي إنداي جودة يهن النجار أدرجون برنا بزه جزيم من تكسطال من أدس نجار متال يشكل أسرعوش ويمدمو يقولوا داسان أسرعوش بولي مبالوت ماثنو النزيم بزه جزي كرسا كرسوش من نلاشو بزه جزيم بري تكسط إهنو لزينو يا ورك أمو عالم ورك أمو جزي اللي بالبت يشالو بزهنو ماثنو بزهم جزي هارون الرشيد دقامي كأمير أمير النت ويمدمو خليفة النت كمهونو بفيت وتدر مري هنا ودا كونستانتينوبل هيدوال بلن نبرا اهونم دمو اميرنتون كيازا بوحالا خليفانتون كيازا بوحالا ادراشتو ماتنو راسون ودا كونستانتينوبل هيدو نبرا دل لمادرك لمكفت ودا زا هيدو نبر ماتنو بزاهم جيزي لسو انديمتشو لممرات انديمتشو بلو باغداد ينبرون امرار ماتنو باغداد ينبرون مكامتشاشون ودا راقة متبال بوتا وستوت نبرا كرب بوتا لي هني لمراو بميل ماتنو ودزا وسطوت نبرا بزيهم جن بمرابو بإسيا بكل ماتنو عندن نجراتوش تنسو بسووش مكاكل بنسو بهزبو تشاتشو مكاكل مهال لي جيتشت تنستا ماتنو إيهن جيتشت لمفتات بلو جوزو جمرو رجم منجرنو يعني جوزو جمرو جوزو بمجمرو بتكزي مهال جوزو لي يالو يتامم مالو ماتنو هماماتشو لي يالو وزو منجر لي يالو ماتنو ሊያልፉ ይችላል ማለት ነው ከዛም በኋላ እነሱ ከመቱ በኋላ ግን ነገራቶች እንደ እነሱ እንደፈለጓቸው አልሆኑ ማለት ነው ሃሩን ረሺድ ሲንቀሳቀሱ የረጅም ጊዜ እቅድ አድርገው ነበር የሚንቀሳቀሱት በ10 የ20 አመት እቅድ አድርገው ነበር የሚንቀሳቀሱትና ይሄን እቅዳቸውን የሚያከሽፍ ነገር ተከሰተ በራሳቸው በአባሲያዎች መካከል ማለት ነው ምንድን ነበር የተከሰተው የእርስ በርስ ጦርነት ሊነሳ ይችላል ማለት ነው የርስ በርስ ጦርነቱ ሊነሳ የቻለው በምንድነው በአሚርነቱ ለኔ ይገባል አሚርነቱ ላንታ ይገባል በሚል ነበር ይሄ የርስ በርስ ጦርነት የተከሰተው የርስ በርስ ጦርነቱ የተከሰተው በማን ነበር በሚለው አልአሚን አንደኛው አልአሚን ናቸው አንዱ ደግሞ አልማሙን ይሰኛሉ በሁለቱ መካከል ነበር ይሄ ግጭት የተከሰተው አልአሚን ባግዳድ ላይ ነበር ሙሉ ስልጣኑን هارون الرشيد كموتو بحالا ماتنو سلطانو لاني يكبال بلو هارون الرشيد سيستلاد دروعشو ينبرو نبرتو چن حابتو چن ماتنو يزوه نبر قزاتو چنو المامون دمو بزاو بكراسا اكوابي نبر ينبرونا بزا قزي بحارون الرشيد قزي تمدبو ينبر اسونو بزا هين نگر استلاد رتبلو تمدبو ينبر اسونونا السوب لني نو ميقبو أميرنا تو بلو نبار الأمينم هاي لني نو ميقبو بميل هلتوم ساراويت ماد دراجت درس برس تورنت لي ماهنو ساراويت ماد دراجت جمرالو بزا مهل هلت كيزي أكل وقياه درقالو عندن يو وقياه يا درقو بات بوتا مرف يسنيا مرف بوتا لي ماهنو سووش يمرف بوتا لي ماهنو سووشن الدراجتو كنيغا ناتشو يالوتن سووتش ادراشتو هيدو الامين نا مامون يواغالو ماتنو بزيهم غزي الامين يلاكو كوماندر تلقو كوماندري نو بلو يلاكو كوماندر ماتنو ودياونو ليگدل چلوال ودياونو ليگدل چلوال نغرغن الامين بغا بالامين بكل ينبرو سراويتوچ ماشنف چلو نبر المامونن بزيهم گن مولو دستنيا ادلو
كذي ملو وتدرجوا مرجوا سنتجدل بعشوا ما رثنا كذام بهلا المامون وده بغداد نبري متو بغداد متو سوتشنا درجتو دكامي هي سلطة هي لكار اللهم سلطان وبميل ما رثنا دكامي لما ورد شلون نبرة كذام بهلا أسر بيت نبرة أسكب بعشوا سو سلطان وانتكوت أترو ما رثنا وده أسر بيت ورورو عشوا نبرة الزاو أسر بيتنا الأمين يموتست ما رثنا ليلا يمي بالنجار الله الأمين الزاو أسر بيت أسيموتو لما أملت مكره تقدر لونه يميل الله باليلا أبا بالدمو باليلا رواية دمو أي لما أملت مكره سايحون الزاو لي مرز تدرقوا باتشو بمرزنو يموتت يميل نجار الله ماتو بيتشا الزاو أسر بيت أستنبر يموتت ماتو بالأمين بالمامون خليفة النت جزي ماتنو كزيهم بوهالا يا عباسيه سروا منجست راسون شلو بدم دلاله تكمتو يا مرابت جيزي عن نبرا بس كما جرشو درس ماتنو بقال مامون جيزي خليفة بنبرو بات جيزي المتسيم يمي بال سو نبرنا السم من يدرق نبرا منجست بال سلطان اينات نقر نبرنا من يدرق نبر باريوچين يجزا نبرا كتركاوچ كتركياوچ ماتنو باريوچين يجزا نبرنا የገዛቸው ባሪያዎች ምንድን ነበር የሚያረጋቸው ወታደር ነበር የሚያረጋቸው ለምንድን ነበር እንደዛ የሚያረጋቸው እነሱ የደላ ድሎት ያለው ኑሮ አይደለም የሚኖሩት በዛ ጊዜ ቱርካዎች ማለት ነው ባሪያዎች ድሎት ያለው ኑሮ አንነበረም የሚኖሩትና ችግርን ወይም ደግሞ ጦርነትን መቋቋም ይችላሉ በየትኛውም ጊዜ መጋፈጥ ይችላሉ ስለዚህ ጠንካራ ናቸው በሚል ብዙ ባሪያዎችን ሊገዛ ይችላል ማለት ነው ከሱ ስር ያሉ ሰራዊቶች አብዛኛው ማለት ይቻላል ቱርካዎች ነበሩ የገዛቸው ባሪያዎች ነበሩ ማለት ነው በዚህም ላይ አልማሙን ከሞቱ በኋላ እሱ ነበር የተሸመዋል ሙተሲም ነበር የተሸመውና ይህን ነገር ምን አድርጓል ቦታውን ቀይሮ አባግዳድ የነበረውን ቦታ ማለት ነው ቀይሮ ወደ ተማራ አዲስ ሲቲ ወይም አዲስ ከተማ መስርቶ ሰማራ መትባል እዛ ላይ ስልጣኑን እንዲቀመጥ አድርጎ ነበር ማለት ነው በዛ ላይ ብዙ ግንባታዎችን ገነባ ብዙ ማስተካከል ያለባቸው ያለበትን ነገር አስተካከለና አመራር ላይም እነዚህ ቱርካውያን የገዛቸው ባሪያዎች ማለት ነው አመራር ላይም ሊያደርግ ይችላል በዚህም መካከል ከረሱላችን አለይሂ ሰላቱ ሰላም አጎት ቤተሰብ ውጪ ሌላ ሰዎች አመራር ላይ ሊቀመጡ ቻሉ ማለት ነው በዚህም የተነሳ እስከ መጨረሻው ድረስ አባሲያዎች ወይም ሞንጎል እስኪመጣ ባለው ድረስ ማለት ነው አባሲዎች እንዲዚሁ ሙሉ በስተከከል ሳይቀመጡ ሀገር መንግስታቸው ሙሉ በስተከከል ሳይቀመጥ ሊመሩ ይችላል ማለት ነው በዛ ጊዜ መሃል ላይ ሙዕተዚላዎችም በመሃላቸው ገብተው ነበርና ከሚመርጧቸው አሚሮች ከሚመርጧቸው ኸሊፎች በመሃል ሙተሲም ከመውቱ በኋላ የሚመረጡት ኸሊፎች ማለት ነው በነዛ መሃከል ይሄ ነገር መምጣት ጀመረ አሚርነት ደረጃ በኸሊፋነት ደረጃም ሲቀመጡ ነበር ማለት ነው ከእስልምና አስተምሮት ያፈነገጡ ነገር ያላቸው ማለት ነው በእስልምና ስም ሆነው እኛ በአላህ እናምናለን በሚል አይነት መንገድ ሆነው ነገር ግን የሚያራምዱት መንገድ የተለየ ሆነ ከእስልምና ውጪ ሆነ መንገድ ማለት ነው በዚህም እስከመጨረሻው ሞንጎል እስኪመጣ ድረስ ይሄ ነገር ቀጥሎ ነበር ኸሊፋዎች እንደዚህ በማድረግ ቀጥለው ነበር ማለት ነው ሞንጎል መጥቶ ባግዳድን ከማጥፋቱ በፊት ወይም ደግሞ አባሲያ የሚባል ስርወ መንግስትን ከማጥፋቱ በፊት በአባሲዮች ጊዜ ራሱ አረቡ ዓለም ከነሱ እጅ ወጥቶ ነበር እንዲሁም ደግሞ በአፍሪካው በኩል ግብጽ ከነሱ እጅ ወጣ ነበር እንዲሁም ደግሞ ግብጽ ከነሱ እጅ ወጣ ነበር ፋጢሚ የተሰኘው ማለት ነው በዛ ጊዜ የተመሰረተ ነበር እንዲሁም በአረቡም ዓለም አመራራቸው እነሱን እሺ ማለት ተተው ከራስ ከአባሲዎች ወጣው ነበር ማለት ነው ተዳክመው ትንሽ የኢራቅ አካባቢ ባግዳድ ላይ ነበር የነሱ መቀመጫ የነበራቸው ማለት ነው ሞንጎሎች ከኤሲያ በኩል መጥተው ሁሉንም በመንገዳቸው ያለውን ህዝብ በጥቅላላ ወደ እነሱ እየለወጡ ወደ እነሱ እየቀየሩ ማለት ነው መንግስቶችን እያወረዱ እስከ ባግዳድ ድረስ ደርሰው ባግዳድ ላይ አባሲያዎችን ሊገረስሷቸው ይችላል ማለት ነው ባግዳድ ላይ ይሄንም የሞንጎል የአባሲያዎች የመጨረሻው በ1258 መጨረሻቸው እንዲህ ነበር ማለት ነው አጂብ ሱብሃንአላህ አባሲያ
ጥሩ አቀራረብ ነበር እናመሰግናለን ወድነ የተከበራችሁ ያሱና ቴሌቪዥን ተመልካቾች በነገራችን ላይ ይሄንን የሰላም መንግስታት ታሪክን የምናወሳበት ዋናው ምክንያት ሙስሊሙ ማህበረሰብ ይሄንን እንዲያውቅ ነው ታሪክ ነበረው ቀደም እንግዲህ ተላልቅ አሁን ድረስ እየተጠቀምናቸው ያሉ የሂሳብና የሌሎቹ የትምህርት ዘርፎች ከሙስሊሙ ማህበረሰብ እንደመጡ ወደፊት ደግሞ ኢንሻአላህ በሰፊው የምንጠቅሰው ይሆናል ፕሮግራም ይዘንላችሁ ኢንሻአላህ እናረጋችሁ እንደዛ እናደርጋለን እየተከታተሉን ያሉ የታሪክ ምሁሮች ካሉ የሚያውቁ ካሉ እንግዲህ በዚህ ጉዳይ ሊያግዙንና ልንተጋገዝ እንችላለን ምስኩስና እንደቀጠለ ነው አብራችሁ ቆዩ